ባንኮች በአንድ ዓመት ጊዜ ውስጥ ብቻ በቢሊዮን የሚቆጠር ብር መጭበርበራቸውን ሰምተናል። የሀገሪቱ ባንኮች የመጭበርበር ተጋላጭነት እየጨመረ መሆኑንም ብሔራዊ ባንክ አስታውቋል። ለጨጓራ ሕሙማን አንድ አስደንጋጭ ማስጠንቀቂያ ይፋ መደረጉንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በሰላም መጣችሁ። እየተባባሰ ስለመጣው የባንኮች መጭበርበርና ስለ ሌሎች ጉዳዮች መረጃ ለማግኘት ከፈለጋችሁ እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የሀገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ በአጭርና መካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ የሀገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ይፋ ባደረገው ሪፖርት የሀገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን አስታውቋል። እስከ ሰኔ ወር 2015 ዓ.ም ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶች እና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን አስታውቋል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸው ተገልጿል። እነዚህ ጉዳዮች የተከሰቱትም በዋናነት ሐሰተኛ የገንዘብ ኖቶችንና ቼኮችን በመጠቀም ገንዘብ በማጭበርበር ያልተፈቀደ የባንክ ዋስትና በማቅረብ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሑፍ መልእክቶችን በመጠቀም እንደሆነ ብሔራዊ ባንክ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመልክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ 3 ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። ሆኖም ብሔራዊ ባንክ እነዚህ ባንኮች የትኞቹ እንደሆነ በግልጽ ይፋ አላደረገም። የሀገሪቱ ባንኮች ቅልጥፍናንና የፋይናንስ ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችንና አገልግሎቶችን እያስተዋወቁ ቢሆንም ከዚህ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አስታውቋል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድር ቁጠባ ወይም የዲጂታል ማይክሮ ክሬዲትና ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ አሳስቧል። በመሆኑም ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችንና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 ዓ.ም መጨረሻ ድረስ ያለውን የባንኮች ተጋላጭነት ሁኔታ ብቻ ያመላከተ ቢሆንም በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመንዝሮ 95 በመቶውን ማስመለሱን መግለጹ ይታወሳል። ወደ ሌላው መረጃችን ስናልፍ ደግሞ ለጨጓራ ሕሙማን አንድ አስደንጋጭ ማስጠንቀቂያ ይፋ ተደርጓል። ለጨጓራ መድኃኒትነት ሲያገለግል የቆየው ራኒቲዲን የተባለው መድኃኒት ኢትዮጵያ ውስጥ ጥቅም ላይ እንዳይውል መታገዱን ሰምተናል። የኢትዮጵያ ምግብና መድኃኒት ባለስልጣን ራኒቲዲን የተባለው የጨጓራ መድኃኒት በኢትዮጵያ ውስጥ ጥቅም ላይ እንዳይውል ማገዱን አስታውቋል። በባለስልጣኑ የመድኃኒት ደህንነት ክትትልና የሕክምና ሙከራ መሪ ስራ አስፈጻሚ አስናቀች አለሙ ተፈርሞ የወጣው ደብዳቤ የራኒቲዲን የጥንቃቄ እርምጃ ሁሉም የጤና ተቋማትና ባለሙያዎችን ያሳስባል ይላል። ራኒቲዲን የተባለው መድኃኒት ከጥቅሙ የጎንዮሽ ጉዳቱ እንደሚያመዝን ስለተደረሰበት በሀገራችን ጥቅም ላይ እንዳይውል ስለታገደ አጠር ያለ ማስረጃን ከዚህ ጋር አያይዘን ልከናል ይላል ደብዳቤው። ከ30 ዓመታት በፊት በእንግሊዝ የተፈበረከው ራኒቲዲን የጨጓራ አሲድ የልብ ማቃጠልና ተያያዥ የጨጓራ በሽታዎችን ለማከም ጥቅም ላይ ሲውል ቆይቷል። ይሁን እንጂ ከቅርብ ጊዜያት ወዲህ በዓለም አቀፍ ደረጃ በተደረጉ ጥናቶች መድኃኒቱ የያዛቸው ንጥረ ነገሮች
ካንሰር አምጪ መሆኑ ተደርሶበታል። አንዳንድ ጥናቶች መድኃኒቱ ሼልፍ ላይ ሲቆይ ወደ ካንሰር አምጪነት እንደሚቀየር ሲያሳዩ፣ አንዳንድ ጥናቶች ደግሞ መድኃኒቱ የሰው አካል ውስጥ ከገባ በኋላ ወደ ካንሰር አመንጪነት ይቀየራል ብለዋል። ራኒቲዲን ካንሰር አመንጪ መሆኑን መጀመሪያ በፈረንጆቹ 2019 በአሜሪካ ጥናት ከወጣ በኋላ በመቶ ሺዎች የሚቆጠሩ ታካሚዎች ወደ ፍርድ ቤት መሄዳቸውን መረጃዎች ያሳያሉ። የአሜሪካ የመድኃኒት ባለስልጣን ከዚያ ወዲህ በራኒቲዲን ላይ የተለያዩ እገዳዎችን ጥሏል። የኢትዮጵያ መድኃኒት ባለስልጣን ግን ችግሩን ያረጋገጥኩት አሁን ነው ብሏል። ከተደረጉ የላብራቶሪ ጥናቶች፣ ከሌሎች ሀገሮች የመድኃኒት ቁጥጥር ባለስልጣናት ባገኘው መረጃና ከዘርፉ ባለሙያዎች ጋር ባደረገው ምክክር ላይ በመመርኮዝ ይህንን የጥንቃቄ እርምጃ መውሰድ አስፈላጊ ሆኖ አግኝተነዋል ይላል የባለስልጣኑ ደብዳቤ። በዚህም መድኃኒቱ ሙሉ ለሙሉ መታገዱን አሳውቋል። በሌላ መረጃ ደግሞ የሰራተኞች የደሞዝ ወለል ማስተካከያና የግብር ቅነሳ ጥያቄ ለመንግስት በድጋሚ ሊቀርብ መሆኑን ሰምተናል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የመንግስት ሰራተኞች ዝቅተኛ የደሞዝ ወለል ማስተካከልና የግብር ቅነሳን በተመለከተ ያቀረበው ጥያቄ አዎንታዊ ምላሽ ካላገኘ እንደገና ለጠቅላይ ሚኒስትሩ ደብዳቤ እንደሚያስገባ አስታውቋል። ኢሰመኮ ዝቅተኛ የደሞዝ ወለል መጠን እንዲወሰንና በሰራተኞች ላይ የተጫነው ግብር እንዲቀነስ ነሐሴ 24 ቀን 2015 ዓ.ም ለጠቅላይ ሚኒስትሩ ጥያቄ ማቅረቡ ይታወሳል። የኢሰማኮ ምክትል ፕሬዝደንት አቶ አያሌው አህመድ እንደገለጹት ጠቅላይ ሚኒስትሩ የችግሩን ክብደት ተመልክተው በአጭር ጊዜ ውስጥ ምላሽ ይሰጣሉ ተብሎ ቢጠበቅም በተለያዩ ችግሮች ምክንያት ምላሻቸው መዘግየቱን ገልጸዋል። በሰራተኞች ላይ የተጫነው ግብር እንዲቀንስ ኢሰመኮ ለገንዘብ ሚኒስቴር ደብዳቤ መላኩን ገልጸው ዝቅተኛ የደሞዝ ወለል ጉዳይ የሚመለከተው የስራና የክህሎት ሚኒስቴርን ስለሆነ ከተቋሙ ጋር በየጊዜው ውይይት እየተደረገ መሆኑን አስረድተዋል። ኢሰመኮ ባለፈው ዓመት በጠቅላይ ሚኒስትር ጽህፈት ቤት በተደረገ ውይይት ጥያቄውን ለጠቅላይ ሚኒስትሩ ሲያቀርብ ጠቅላይ ሚኒስትሩ ሙሉ ለሙሉ የቤት ስራውን ለፍትህ ሚኒስቴር መስጠታቸውን አቶ አያሌው አስታውቀዋል። በዚህ መሰረት ኢሰመኮ የፍትህ ሚኒስቴርን ስለ ጉዳዩ ሲጠይቅ ጉዳዩ የግብር ጥያቄ በመሆኑ ከጠቅላይ ሚኒስትሩ ጋር በመነጋገር ለገንዘብ ሚኒስቴር እንዲተላለፍ ማድረጉን አክለዋል። የመንግስት ሰራተኞች ዝቅተኛ የደሞዝ ወለልና የግብር ቅነሳን በተመለከተ ለቀረበው ጥያቄ አዎንታዊ ምላሽ ካልተገኘ እንደገና ከጠቅላይ ሚኒስትሩ ጋር ለመነጋገር ኢሰመኮ ደብዳቤ የሚያስገባ መሆኑንም ጠቁመዋል። የሰራተኛ ዝቅተኛ የደሞዝ ወለልና የግብር ቅነሳ ጥያቄ እንደ ቀላል ነገር የሚታይ እንዳልሆነ ጠቅሰው ጥያቄው መቼ ይፈታል የሚለው ጉዳይ ግን ጊዜ የሚጠይቅ ነው ብለዋል። የሰራተኞች ዝቅተኛ የደሞዝ ወለልንና የግብር ቅነሳን ጥያቄ ለመመለስ ጠቅላይ ሚኒስትሩ ለስራና ክህሎት ሚኒስቴር፣ ለፍትህ ሚኒስቴር፣ ለገንዘብ ሚኒስቴር እና ለሌሎች ተቋማት ጉዳዩን አይተው እንዲያቀርቡላቸው ኃላፊነት ሰጥተዋል ሲሉም ምክትል ፕሬዝደንቱ አስረድተዋል። የሰራተኞች ዝቅተኛ የደሞዝ ወለልና የግብር ቅነሳ ጥናት የሚጠይቅ እንደሆነ የተናገሩት ምክትል ፕሬዝደንቱ ጉዳዩን በተመለከተ ከአማካሪ ቦርድ ጋር አንድ ጊዜ መወያየታቸውን አስረድተዋል። በአማካሪ ቦርድ ውስጥ የተካተቱ ከአሰሪ ከሰራተኛና ከመንግስት የተውጣጡ መሆናቸውን ገልጸው ኢሰማኮ የችግሩን ጥልቀት ስለሚያውቅ አስቸኳይ ምላሽ ለማግኘት ይሰራል ሲሉ አቶ አያሌው ተናግረዋል። ከዚህ በፊት በጠቅላይ ሚኒስትር ጽህፈት ቤት በተካሄደው ውይይት ላይ የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የኢሰማኮ ፕሬዝደንት አቶ ካሳሁን ፎሎ እና ሌሎች ኃላፊዎች ተገኝተው እንደነበር አይዘነጋም። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።